ዲሲ በጣም ታዋቂ ኩባንያዎች አንዱ ነን ብለን እናስባለን። ይሄም ያው የሃርድ ወርኪንግ ሪዛልት ነው ብለን እናስባለን። በመነሻ 50 ሺህ ብር ነው ጀመርኩት። ያን ጊዜ 50 ሺህ ብር ማለት ባይዘው በጣም ብዙ ገንዘብ ነው። ሰዎች እኚህን ስራዎች ባነሳ አቶ ጥላሁን ነው እንደሰራቸው ሊሏቸው የሚችሉ ስራዎችን ለዛ ሁለት ፕሮጀክቶች የጥንካሬ ምንጭ ናቸው ያስባለው። ምናልባት እነዛን ፕሮጀክቶች በዚህ ጥንካሬ እንደ ሁሉም ሆኜ ባላሳለፍ ኖሮ አሁን የደረስኩበት ደረጃ ደርሳለሁ ብዬ አላስብም ነበር። ጥራት ላይ ያላችሁ ጉዳይ ምን ይመስላል? ጥራት የማይሰራ ካምፓኒ ምናልባት አንድ ዲኬድ ሊያልፍ ይችላል፣ ምናልባት ከበዛ ሁለት ዲኬድ ያልፋል። ከዛ በኋላ ግን አይቀጥልም። ፕሮግራማችን እንደምናውቀው አርቲስት ቢዝነስ ካፌ ነው። ስለዚህ አቶ ጥላሁን በምን ያህል ካፒታል እየተንቀሳቀሱ ነው ማለት እንችላለን? አሁን ኦዲተድ የሆነ አኑዋል ተርኖቨር ሞር ዛን ኤቢሊየን ኢንካም አለን። ፒካፑን ለስራ መድቤ እኔ ስንቀሳቀስ የነበረው አንዳንዴም በእግር በተለያዩ ባህላዊ ትራንስፖርት መንገዶች ነበር። የራሴን ኤክስትራ የሆነ ኦርዲነሪ የሆነ ኤፈርት ተጠቅሜ ፕሮጀክቱን ዴሊቨር አድርጌያለሁ ብዬ ነው የማስበው። 147 ትምህርት ቤቶች ነበሩ ሴም ታይም ላውንች የተደረጉት። ከነዛ 147 ፕሮጀክቶች የመጀመሪያ የጨረስን እኛ ነን።